ጽራጽዮን ዘተዋህዶ ያንድነት ኑሮ ያመኑትም ሁሉ አንድ ልብና አንዲት ነፍስ ነው ይኖሩ ነበር። ኑሯችሁ እንዲህ ነው። የሐዋርያት ህይወት ነው። የደቀ መዛሙርቱ ህይወት ነው። እግዚአብሔር አምላክ ይባርካችሁ። ከሰንበት ትምህርት ቤት ተውጣተው በመድር ላይ የሚኖራቸውን እድሜ በአንድነት በመኖር ስብከተ ወንጌልን ለማስፋፋት ከዛሬ 33 ዓመት በፊት በየካቲት 23 ቀን 1980 ዓመተ ምህረት ሃይማኖታዊ አንድነት ኑሮ ማህበር መሰረቱ። ከመንግስ ባገኙት ሰፊ መሬት ላይ የጋራ መንደር ገንብተው እንደ ቅዱሳን ሐዋርያት በጋራ ሊኖሩ በህብረት ሊቀመጡ አንድነት ተካፍለው ማዕድ ሊመገቡ ገቢያቸውን በአንድነት ሰብስበው በማህበር ሊኖሩ ተማማሉ። እንደ አባቶቻችን ሐዋርያት እኩል የምናገኘውን ነገር ሰርተን የምናገኘውን ነገር በአንድ ላይ በማድረግ በጋራ እንኑር። በሐዋርያት ሥራ ምዕራፍ 4 ላይ ያመኑትም ህዝብ ሁሉ አንድ ልብ ነበሩ። ሁሉም ያላቸውን አምጥተው ገንዘባቸውን ሁሉ በአንድነት ነበር የሚኖሩትም በአንድ ላይ ነበር። መሬት የነበራቸው ሽጠው በሐዋርያት እግር አጠገብ አምጥተው ያስቀምጡ ነበር ይላል። ስለዚህ የኑሮ ልዩነት አልነበረም። በሐዋርያት አባቶቻችን ይሄን ማህበር ይሄን ነው ፈለጋ አድርጎ የተነሳው። ከ1984 ዓመተ ምህረት ጀምሮ ወደዚህ አንድነት ኑሮ ስንሰባሰብ ሁሉም ሰው ሰርቶ ያገኘውን ነገር ወደ ማህበሩ ያመጣል። በማህበር የመኖራቸው ምስጢር በጋራ ኖረው ገቢያቸውን ተጋርተው የስጋ ድካማቸውን ሲያሸንፉ በሰማይ ለሚጠብቃቸው ጸጋና ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እድገትና የወንጌል መስፋፋት የድርሻቸውን ለመወጣት ነው። ይህ አኗኗር፣ ይህ አንድነት መኖሪያው ፍቅር ነው። ይህ አንድነት ኑሮ እዚህ ማህበር ያሉት አባላት እርስ በርስ የሚዋደዱ ናቸው። ጥበብ የለንም፣ እውቀት የለንም፣ ፍቅር አለ። ስለዚህ ይህ ፍቅር፣ ይህ አንድነት እና የመንፈስ ቅዱስ ፍቃድ ተደምሮ እንግዲህ ይህን ኑሮ ለመኖር አስቻለን። በማህበር የመኖሩ ምስጢር ትልቁ ዓላማ መለከት የተሰኘ ወንጌልን በስፋት የሚያስተምር መጽሔት በማሳተም ተጀመረ። ዓላማው ሲሰፋ ቤተ ክርስቲያንን በቋንቋ የሚያገለግሉ ለስብከተ ወንጌል የሚተጉ በግብረ ዲቁና ሰልጥነው የቤተ ክርስቲያንን ችግር የሚቀርፉ ከገጠር አብያተ ክርስቲያናት አገልጋዮችን ወደ ማህበሩ ግቢ አምጥቶ ማህበሩ ባዘጋጀው የስልጠና ማዕከል በቂ ችሎታ ያላቸው በወንጌል ትምህርት የዳበሩ ብቁ የቤተ ክርስቲያን ደቀ መዛሙርትን መፍጠር ሆነ። ለምንድን ነው እዚህ ትምህርት ቤት አለን፣ ክረምት ክረምት ይዘጋል። ከነኛ አካባቢዎች አምጥተን አማርኛ የሚችሉትንም የአካባቢውን ቋንቋ የሚችሉትንም አምጥተን አሰልጥነን ሄደው በቋንቋ እንዲያስተምሩ ማናደርገው የሚል ሀሳብ መንጭቶ ከ1990 ዓ.ም ጀምሮ ይህ በዚሁ ትምህርት ቤት ውስጥ በዘመናዊ ትምህርት ቤት ውስጥ ክረምት ክረምት ስልጠናው ቀጥሏል። ላለፉት 20 ዓመታት ከ52 አህጉረ ስብከት ከ76 ቋንቋ በላይ የሚናገሩ ከተለያዩ የሀገሪቱ አካባቢዎች በመሰብሰብ በብዙ ሺህ የሚቆጠሩ ሰባኪያነ ወንጌልን ሲያሰለጥኑ ቆይተዋል። የነገይቱን ቤተ ክርስቲያንን በሰው ኃይል በተተኪ ትውልድ ለዘመናት ጠብቆ ለመኖር ለቤተ ክርስቲያን የሚተካ አገልጋይ ማፍራት ያስፈልጋል። ዕጣን፣ ጧፍ፣ ሻማና መሰል ንዋየ ቅድሳት ብቻ ሳይሆን ኑ ለቤተ ክርስቲያን ሰው እንስጥ። እስቲ በእውነቱ እኔ ራሴ አንድ ሰው ልስጥ። በእድሜስ ካለው በጤናስ ካለው ለዚህ መንፈሳዊ አገልግሎት ቀስ ብዬ ደግሞ ጨምርበታለሁ እንደ እግዚአብሔር ፈቃድ። በየዓመቱ አንዳንድ ሰው ሰጣል። ይህንን በጎ ዓላማ ለመደገፍ በአንድነት የኑሮ ማህበር የሚካሄደውን የሰባኪያነ ወንጌልን የማሰልጠኛ ማዕከል ሁላችን በጸሎት በሐሳብና በገንዘብ ከጎናቸው ልንቆም ይገባናል። ይህንን ለማድረግ በዚህ በሰሜን አሜሪካ የጽራጽዮን ዘተዋህዶ የአንድነት ኑሮ ማህበርን በጎ ዓላማውን የሚደግፍ አስተባባሪ ኮሚቴ ተዋቅሮ ስራ ጀምሯል። ልክ መባ እንደምንሰጠው ሁሉ
ለሰልጣኞቹም ደግሞ መባ መስጠት አለ። በምን ይችላል? በጉልበትም ማገዝ ይችላል። በገንዘብም ማገዝ ይችላል። የሚበሉትን የሚጠጡትን እነዚህ ሰዎች በመለገስ የስልጣና መሳሪያዎችን በማሟላት ሊሆን ይችላል። ይሄን አደረገ ማለት አሁን ሰው ሰጠ ማለት እኔ 5 ሳንቲም ባወጣ ሌላውም ሰው ደግሞ 5 ሳንቲም ቢያወጣ ያቺ 5 ተጠራቅማ አንድ ሰው ብታሰለጥን ሰው ሰጠን ማለት ሰው መስጠት ማለት ሚተካ ሰው ለማምጣት የድርሻን መወጣት ማለት እሁድ በኤፕሪል 4 ቀን 2021 ወይንም በአብይ ጾም ኩሌታ በእለተ ደብረ ዘይት ለዚህ በጓላማ ገቢ የሚሆን ሰባኪያነ ወንጌልን ለማሰልጠን ለሚረዳ ወጪ ሽፋን የሚያግዝ እንዲሁም የአንድነት ኑሮውን ዓላማ ዘላቂ ለማድረግና ከልመና ለማዳን ቋሚ የገቢ ምንጭ ለማቋቋም የጎፈንድሚ ገንዘብ ማሰባሰቢያ መርሃ ግብር ተዘርግቷል። ለነገይቱ ቤተክርስቲያን ተጠናክሮ መቆም ለምእመናን ወንጌልን ለማዳረስ ከዚህ የተሻለ ቀን የለም። ማበሮ በጣም ብዙ ጥቅም ነው ሰጠኝ። ከዚህም በፊት ወደ ዘካ ማምጣት በፊት ምንም አውቀ ነገር የለም። ወደዚህ መጥቼ ከርኩ በኋላ ሂጂ አከባቢው እንዳስተምር ጭራሽ ሃይማኖት ያለቁትን በቋንቋቸው ግን ወንጌልን ለመስማት ወደ እውነተኛው ቤተክርስቲያን ለማምጣት ያውቁ ግን በቋንቋ የሚያስተምር ሰው በአለም አኖሩ ምክንያት በማናፈቀን ታውጡ የነበረ ሰዎች ነበሩ። እዚህ መጥቼ ሳላጠኛ እንደልኩ የሁለት ወር ስልጣናን በእውነት ብዙ ሰዎችን አፈርቻለሁ። ኑከያካባቢው ተውጣጡ አገልጋዮችን በሰባኪያነ ወንጌል ለማሰልጠን ለሚደረገው ርብርብ የድርሻችንን እንወጣ። የዚህ የማህበሩ ውስጥ እየተሰጠ ያለው የሰባኪያነ ወንጌል ስልጠና ለቤተክርስቲያን ለሀገር ጭምር ታላቅ ጠቀሜታ ያለው ነው። በእለተ ደብረ ዘይት በሰማያት መልቲሚዲያ በሚደረገው የቀጥታ ስርጭት ላይ እንዲታደሙና በጎፈንድሚው የገንዘብ መሰብሰቢያ መርሃ ግብር ላይ የበኩሎን እንዲያደርጉ የሰሜን አሜሪካ የጽራጽዮን አንድነት ማህበር አስተባባሪ ኮሚቴ ጥሪ ያቀርባል። ለተጨማሪ መረጃ በእነዚህ ስልክ ቁጥሮች ይደውሉልን።